ዩክሬን ታይታኒክ አይደለችም። ከኤፍሬም እንዳለ ከጥቂት ሳምንታት በፊት ምዕራባውያኑ ሩሲያ ዩክሬንን መውረሯ አይቀርም እያሉ ሲደጋግሙ ፕሬዝዳንት ዘለንስኪ ሽብር አትፍጠሩ ነበር ያሏቸው። የተከበሩ የዓለም መሪዎች ሳይቀር ምልክቶች አሉ፣ ነገ ጦርነት ይኖራል ይላሉ። ይህ ሽብር ነው፣ ሀገራችንን ምን ያህል ዋጋ ነው የሚያስከፍላት ነበር ያሉት። በወቅቱ ሩሲያውያን በበኩላቸው እኛ ጦርነት አንፈልግም ይሉበት የነበረ ወቅት ነበር። ፕሬዝደንት ቮሎዲሚር ዜሌንስኪ እንዲህም እያሉ ግን እግረ መንገዳቸውን ሀገራቸው ለሙሉ ጦርነት እየተዘጋጀች እንደሆነ ሳይጠቁሙ አላለፉም ነው መረጃዎች የሚሉት። በተጨማሪም ከወራት በፊት ልክ እኛ ዘንድ ሲደረግ እንደነበረው በኪየቭ የሚገኙ አንዳንድ ኤምባሲዎች ሰራተኞቻቸውን ማስወጣታቸውን በተመለከተ በስጭታቸውን መደበቅ አልቻሉም ነው የተባለው። ዲፕሎማቶች እንደ ካፕቴኖች ናቸው፣ እየሰጠመች ያለችን መርከብ ትተው ለመሄድ የመጨረሻዎቹ መሆን አለባቸው። ዩክሬን ታይታኒክ አይደለችም ነው ያሉት። የ44 ዓመቱ ቮሎዲሚር ዜሌንስኪ የዩክሬን ፕሬዝደንት የሆኑት በአውሮፓውያኑ 2019 ነበር። ስማቸው በዓለም አቀፍ ሚዲያዎች ጎላ ብሎ የወጣው የወቅቱ የአሜሪካ ፕሬዝደንት ዶናልድ ትራምፕ ሀገራቸው የጆ ባይደንን ልጅ ለመክሰስ የሚረዳ ትልቅ መረጃ እንድትለቅ ጫና ሊያሳድሩባቸው እየሞከሩ ነው በተባለ ጊዜ ነበር። በ2015 የዩክሬን ሕዝብ ሰርቫንት ኦፍ ደ ፒፕል ከሚል የቴሌቪዥን ድራማ ጋር ከፍተኛ ፍቅር ውስጥ ወድቆ ነበር ይላሉ መረጃዎች። እዚህ ድራማ ላይ የአንድን አስተማሪ ገጸ ባህሪ የተጫወቱት የአሁኑ ፕሬዝደንት ናቸው። የዝናቸው እርሾም ይኸው ድራማ ነው ይባላል። ስልጣን ላይ ከወጡ ከሁለት ዓመታት በኋላ ይኸው ሀገራቸው ከማትመጣጠነው ጠላት ጋር ጦርነት ውስጥ ገብታለች። በተጨማሪም ሕይወታቸው አደጋ ላይ ነው ተብሏል። እርሳቸው ራሳቸው ቁጥር አንድ ኢላማ እኔ ስሆን ሁለተኛዎቹ ቤተሰቦቼ ናቸው ነው ያሉት። በነገራችን ላይ አሜሪካኖቹ እናሽሽዎት ያሉትን ያለመቀበላቸው ከፍተኛ ድጋፍ ጨምሮላቸዋል ነው የሚባለው። በዋና ከተማዋ ነው የምቆየው፣ ከሕዝቤ ጋር ነው የምቆየው፣ ቀን በቀን በደርዘኖች የሚቆጠሩ ዓለም አቀፍ ውይይቶች አደርጋለሁ፣ ሀገራችንንም አስተዳድራለሁ፣ ልጆቼ ዩክሬን ውስጥ ናቸው፣ ቤተሰቦቼ ከዳተኞች አይደሉም፣ የዩክሬን ዜጎች ናቸው። አሁን የሚገኙበትን ስፍራ ለመግለጽ ግን መብት የለኝም ነው ያሉት። ዜሌንስኪ በአውሮፓውያኑ 1978 ዩክሬን ገና የሶቪየት ኅብረት አካል ሳለች ነው የተወለዱት። በ2018 ፖለቲካ ውስጥ ከመግባታቸው በፊት በመዝናኛው ኢንዱስትሪ ከፍ ብሎ የተጠቀሰውን ሰርቫንት ኦፍ ደ ፒፕል ጨምሮ በኮሜዲያንነትና በተዋናይነት ሲሰሩ ነበር። በተጨማሪም ከኪየቭ ናሽናል ኢኮኖሚክ ዩኒቨርሲቲ የሕግ ዲግሪ አላቸው። ይኸው በመዝናኛው ዘርፍ የነበራቸውን ታዋቂነት ተጠቅመው ነው ፖለቲካ ውስጥ የገቡት ይሏቸዋል። ለዚህም ነበር ገና የጦርነቱ አደጋ ሞቅ ብሎ እየተነሳ በነበረበት ጊዜ ሰውየው በፖለቲካ ውስጥ ብዙም ልምድ የሌላቸው መሆኑ ምናልባት አሁን ለደረሱበት አንዱ ምክንያት ሊሆን ይችላል የሚል ትችት በዝቶ የነበረው። ሩሲያኖቹ ለዚህ ሁሉ ጠብ ዋነኛ መነሻ ያደረጉት ዩክሬን የናቶ አባል ለመሆን ማሰፍሰፏ ነው። የህብረቱ ፖለቲከኞች በአደባባይ አባልነቷን የሚደግፉ ንግግሮች ቢያሰሙም ከጀርባ ያለው እውነታ ግን ትንሽ ለየት ይላል ነው የተባለው። ራሳቸው ከጥቂት ቀናት በፊት እንደተናገሩት የናቶ አባል እንዲሆኑ ድጋፍ እንዲያደርጉላቸው የ27ቱንም አባል ሀገራት መሪዎች ቢጠይቁም ከአንዳቸውም ቀና ምላሽ አላገኙም። አደናጋሪው ነገር ይህ ነው ይባላል። ሩሲያኖች በተደጋጋሚ ስጋታቸውን ሲገልጹ ለምንድን ነው አባል ሀገራቱ ግልጽ ባለ አነጋገር አንዳችም እንዲህ አይነት ውሳኔ የለም ያላሉት? ይህ ደግሞ በብዛት ባይሆንም አንዳንድ ታዛቢዎች አሜሪካ ጦርነቱን ሳትፈልገው አልቀረችም ለሚለው የሴራ ትንታኔያቸው ማጠናከሪያ ሊሆን ይችላል። ዜሌንስኪ በ2019 በዩክሬን የተደረገው ምርጫ 70 በመቶ ያህል ድምፅ በማግኘት በሥልጣን ላይ የነበሩትን ፔትሮ ፖሮሼንኮን ማሸነፋቸው ዓለም አቀፍ ዜና ሆኖ ነበር። ፖሮሼንኮ ሽንፈታቸውን ከተቀበሉ በኋላ ዜሌንስኪ ከፍተኛ የልምድ ጥረት ስላለበት ሩሲያን መጋፈጥ አይችልም ሲሉ ሕዝቡን አስጠንቅቀው ነበር ይባላል።
በዚህ ምርጫ ውጤት በክሬምሊን ያለውን ደስታ ልታዩት ትችላላችሁ። ልምድ የሌለው አዲስ ፕሬዝዳንት መመረጡ ዩክሬንን እንደገና በሩሲያ ተጽዕኖ ስር በፍጥነት ለማስገባት ይረዳል ብለው ያምናሉ አሉ ነው የተባለው በትዊተር መልእክታቸው። ጦርነቱ ሊጀመር ጥቂት ሳምንታት ሲቀሩ በተደረገ ዳሰሳ 63 በመቶ ዩክሬናውያን እርሳቸው በስልጣን ላይ ተመልሰው እንዲቀመጡ አይፈልጉም ነው ዘገባዎች የሚሉት። ዘለንስኪ ለምርጫ ዘመቻው ቀዳሚ አጀንዳ አድርገውት የነበረው ሙስናን ማስወገድ ነበር። ነገር ግን እርሳቸው ራሳቸው ኢጎር ኮሎሞይስኪ ከሚባሉ ባለሀብት ጋር በነበራቸው የቅርብ ግንኙነት አፍ ውስጥ ገብተው የነበሩ ሲሆን እንደውም የምርጫ ዘመቻቸውን በገንዘብ የደገፉላቸው እኚሁ ባለጸጋ ናቸው የሚሉ ትችቶች ነበሩ። በተጨማሪም ለወሬው እንደ ማጣናከሪያ ይነሳ የነበረው ዘለንስኪ በመጀመሪያ ለምርጫ ራሳቸውን እጩ ማድረጋቸውን ያስታወቁት አንድ ሲደመር አንድ በተባለና ባለሀብቱ ከፍተኛ አክሲዮን በያዙበት የመገናኛ ብዙሃን ተቋም መሆኑ ነው። ሌላው በአውሮፓውያኑ 2013 ዓለም አቀፉ የምርመራ ጋዜጠኞች ቡድን ፓንዶራ ፔፐርስ በሚል ባወጣቸው የምርመራ ሰነድ ውስጥ ዘለንስኪ ከንግድ ሸሪኮቻቸው ጋር ሆነው በሌሎች ሀገራት ኩባንያዎችን ማቋቋማቸውን ጠቅሰዋል። ይኸው ሰነድ እንዳለው ከ2019 ምርጫ በፊት ዘለንስኪ በአንደኛው የውጭ ሀገር ኩባንያ የነበራቸውን የባለቤትነት መብት ለአንድ ከፍተኛ ረዳታቸው አስተላልፈዋል ይላል ሰነዱ። ከዘለንስኪ ቢሮ የወጣው ምላሽ ይህንን እርምጃ የወሰዱት ራሳቸውን በወቅቱ ከነበሩ ባለሥልጣናት ጠባጫሪ ድርጊቶች ለመከላከል ነው የሚል ነበር። እነኚህ ዘገባዎች ይፋ ከሆኑ በኋላ ነው በ2024 ለሚደረገው ምርጫ ዘለንስኪ ደግመው የመመረጣቸው ዕድል እየሳሳ ሄደ የተባለው። በ2019 ዶናልድ ትራምፕ በጆ ባይደን ልጅ ላይ ያሉ ሰነዶችን አሳልፈው እንዲሰጡ ጫና አድርገውባቸዋል የተባለ ሰሞን ስማቸው እንደገና በስፋት ሲጠቀስ ከረመ። በወቅቱ ዘለንስኪ እኔ ተጽዕኖ ሊደረግብኝ የማይችል ፕሬዝዳንት ነኝ ነበር ያሉት። ጉዳዩ ባይደን ልጃቸው ቡሪስማ ሆልዲንግስ በተባለ የዩክሬን የኃይል ኩባንያ ቦርድ ውስጥ እንዲገባ ሥልጣናቸውን ተጠቅመዋል መባሉ ነው። ነገሩን አጥዞት የነበረው በወቅቱ ከፕሬዝዳንት ትራምፕ ጋር ያደረጉት የሐሳብ ልውውጥ ለአደባባይ በመብቃቱ ነው። ውይይታችን ለህትመት መብቃቱ በጣም ስህተት ይመስለኛል። ይህንን አደባባይ ያወጣችው ዩክሬን አይደለችም። ማንኛችንም እንዲህ አይነት ነገሮችን አደባባይ የማውጣት መብት የለንም፣ ምክንያቱም እነኚህ የግል ጉዳዮች ናቸውና ነው ዘለንስኪ በወቅቱ ያሉት። የተመረጡ ጊዜ ስለ እርሳቸው ቁርጥ ያለ የጋራ አቋም ለመያዝ አስቸግሮ ነበር ነው የሚባለው። ተቃዋሚዎቻቸው አንዳች የፖለቲካ ልምድ ስለሌለው ሀገሪቱ አለቀላት ሲሉ፣ ደጋፊዎቻቸው ጊዜ ካለፈባቸው ዘዴዎች ርቆ ሙስናን ያጠፋል ሲሉ ነበር። ተቃውሟቸው ከረር ያለ ወገኖችም በምስራቅ ዩክሬን የተወለዱት ሩሲያንኛ ተናጋሪው የቀድሞ ኮሜዲያን ሀገሪቱን ለሩሲያ ይሸጣታል ነበር ሲሏቸው የነበረው። ሌሎች ደግሞ የሀብታሞች አሻንጉሊት ነው ነበር ያሏቸው። ስለሆነም ወደ ሦስት ዓመታት እየተቃረበ ያለው የሥልጣን ዘመናቸው ለዘለንስኪ እጅግ ፈታኞች ነበሩ ነው ታዛቢዎች የሚሉት። ሆኖም አሁን የገጠማቸውን ዐይነት ሁናቴ መቼም ይገጥመኛል ብለው ሊያስቡት አይችሉም ይላሉ እነዚሁ ታዛቢዎች። አንዳንድ ምዕራባውያን ተንታኞች ግን የዘለንስኪ ትልቁ ችግር አሁንም ሁሉንም ነገር እንደ መድረክ ትርኢት ማየቱ ነው እያሏቸው ነው። ለሦስት ዓመታት ለሚጠጋ ጊዜ ሥልጣን ላይ ቆይቶም አሁንም አስተሳሰቡ ተራ ነው እያሏቸው ነው። ለእርሱ ዋነኞቹ ነገሮች ምልክቶች እንጂ ምልክቶቹ የሚያስከትሏቸው ውጤቶች አይደሉም። ከረዥም ጊዜ ስትራቴጂያዊ ግቦች ይልቅ የአጭር ጊዜ ጥቅሞች ላይ ነው የሚያተኩረው። የሚጠቀማቸው ቃላት ምንም ይሁኑ ምንም እስካዝናኑ ድረስ ለእርሱ ችግር የለባቸውም። ትችቶች ሲቀርቡበትም ማዳመጥ ይተውና ደጋፊዎቹን በዙሪያው ይኮለኩላል ይሏቸዋል። በነገራችን ላይ ዘለንስኪ በስተኋላ በርካታ ብዙ ትችቶች ይቀርቡባቸው እንጂ ሥልጣናቸው መጀመሪያ ላይ መልካም እንቅስቃሴዎች ላይ ነበሩ ይባልላቸዋል። ከእርሳቸው በፊት ከነበሩት በላይ ሥልጣን የያዙ ሲሆን ታዋቂነታቸው የፓርላማ አብላጫ መቀመጫ እንዲያገኙ በመረጧቸው ሰዎች ካቢኔያቸውን እንዲያዋቅሩና ያመኑባቸውን ማሻሻያዎች እንዲያደርጉ ይሁንታ አስገኝቶላቸው ነበር ነው አስተያየት ሰጪዎች የሚሉት። የዲጂታል አገልግሎትን በመላዋ ሀገሪቱ ከማስፋፋትና ሌሎች መልካም የተባሉላቸውን የማሻሻያ እርምጃዎች በተጨማሪ
እጅግ ከፍተኛ የሆነ የመንገድ ግንባታ ፕሮጀክት አስጀምሯል። ዩክሬን ውስጥ ጥሩ መንገዶችን እንደገነባ ፕሬዝዳንት መታሰብ ነው የሚፈልገው ብለዋል ነው የተባለው። ሆኖም ግን ያስመሰገኗቸው ስኬቶች እዛ ላይ ቆሙ ነው የሚሉት ታዛቢዎች። ሌላው ግዙፉ ፕሮጀክት ነው የሚሉት የናጣጡ ባለጸጎች በሀገሪቱ ላይ ያላቸውን ተጽዕኖ የመቀነስ እቅድ ከተጨባጭ ድርጊት ይልቅ የህዝብ ግንኙነት ሥራ መስሏል ይባላል። ሙስናን በተመለከተም ከገቡት ቃል በተቃራኒ አንድም እርምጃ ፈቀቅ አላሉም ነው የሚባለው። እንደ ትራንስፓረንሲ ኢንተርናሽናል ዘገባ ሀገራቸው ዩክሬን ከሩሲያና አዘርባይጃን ቀጥላ በአውሮፓ ከፍተኛ ሙስና የተንሰራፋባት ሶስተኛዋ ሀገር ናት። እንግዲህ በዚህ ሁሉ መሐከል ነው የሩሲያ ወረራ የመጣው። አሁን እነዛው ሲሳለቁባቸውና ሲያጣጡላቸው የነበሩ የምዕራባውያኑ ፖለቲከኞችና መገናኛ ብዙሃን በዩክሬን አዲስ ጀግና ተወለደ እያሉላቸው ነው። ፖለቲካ ማለት ይሄው ነውና ዩክሬን ታይታኒክ አይደለችም ያሉት ዘለንስኪ መርከቧ ላይ እስከ መቼ ቆዩ ይሆን? ከኤፍሬም እንዳለ።